የኢትዮጵያ ብሔራዊ ቡድንና እንደዚሁም በክለብ ደረጃ ኢትዮጵያ ቡና ታዋቂ ተጫዋች ከነበረው ኢብራሂም ሁሴን ጋር ቆይታ እናደርጋለን። በዚህ በአሜሪካ ሀገር ይገኛል እንግዳችን አድርገናል። እንኳን ደህና መጣ። እንኳን ደህና ቆያችን። እንዴት ነው ኑሮ በአሜሪካ? እንግዲህ ምን ያህል ጊዜ ሆነ ኢብራሂም? እኔ አሁን ኦልሞስት ወደ 4 ወር ነው። እንዴት ነው የለመድክ ነው? የለመድኩ ነው። የለመዳል ብዙ አበሻም ስላለ ያው ከአዲስ አበባ ወደ ብዙ ጓደኞች አሉ እዚህ ሀገር። ያው ከኳስ ጋር የተያዘ ሰው ጓደኛ ያጣል። ብዙ ሰዎች አግኝቻለሁ በኳሱ ምክንያት ብዙም አልደበረኝም። እንዴት ነው ግን ኳስና ኢብራሂም እግር ኳስና ኢብራሂም የሚለውን በምንድን ነው አሁን በቃ ወይስ ይቀጥላል ወይስ? እንግዲህ አሜሪካን ሀገር ላይ ከመጣሁ በኋላ ያው ለጤንነት ነው የምሰራው። እንግዲህ ግን ያው እንግዲህ እስካሁን መጫወት እችላለሁ በአቅም ደረጃ ያው ከኔ ጋር እኩል የሚጫወቱ ልጆች አዲስ አበባ ላይ እየተጫወቱ ነው። ነገር ግን እዚህ ከመጣሁ በኋላ ብዙ ጊዜ ትንሽ ይከብዳል እዚህ ሀገር ኳስ። ግን ያው በሳምንት 3 ቀን ምናምን የአበሻ ውድድር ጠንካራ ነው ከነሱ ጋር እጫወታለሁ። ኳስ እጫወታለሁ አላቆምኩትም ማለት ነው። ኢትዮጵያ ያለህ እየተጫወትክ ነው ወይስ ቀደም ብላ ቆመህ ነው? ነው አይ እየተጫወትኩ ነበር። በአጋጣሚ መድን ነበር የምጫወተው። እግሬ ላይ ትንሽ የሆነች ቀለል ያለች ጉዳት ነበረችብኝና ለአንድ ለሰባት ወር ያህል የሚያሳርፍ ነበር። በዛ ምክንያት አርፌ ነበር። ያው ከህመም ጋር የተያዘ ነበር። አሁን ግን ደህና ነኝ፣ ተሽሎኛል። ከዛ ወደዚህ ሙባረኩ። እስቲ እንደው ኢብራሂም ለተመልካቾቻችን እግር ኳስን እንዴት ነው ያሳልፈው? የት ነው የጀመረው? እንዴት ነው ወደ ክለብ የመጣው? ከዛ የእግር ኳስ ህይወቱ እንደው ጠቅልል ተደርጎ እንዴት ይገለጻል? እንግዲህ ያው እንደ ማንኛውም እግር ኳስ ተጫዋች ከሰፈር ነው የወጣሁት እኔ እና አወሊያ አካባቢ አወሊያ ትምህርት ቤት ውስጥ የኳስ እንትኖች አለ የኳስ የሚጫወቱ እነ ኪንጎ እና አንዋር ያሲን ብዙ ተጫዋች የወጡበት ነው እና እኔም ከዛ ማዕከል ነው የተገኘሁት እና ከዛ ነው ኳስን የጀመርኩት። ትምህርት ቤት ውስጥ ነው ከዛ ኳስን ጀመርኩ። ከዛ በኋላ ለመጀመሪያ ጊዜ ነው 16 ዓመት ልጅ እያለሁ ቡና ቢ ቡድን ሄጄ ሞከርኩ እና ተሳካልኝ እና አንድ ዓመት ቆየሁ እዛ። ከዛ በኋላ ወደ እርሻ ሰብል የሚባል ቡድን ነበረ፣ አሁን የለም፣ አሁን ፈርሷል። እዛ ቡድን ላይ እንደዚሁ የአምስት ወር የአራት ወር የቢ ቆይታ አደረግኩና ዋናው ቡድን አደግኩ። ብቻ በሁለት ዓመት ውስጥ ማብራት ያልገባው ማለት ነው። ወጣት ቡድንም በዛ መሀል ወጣት ብሔራዊ ቡድን ተጫወትኩ። ከዛ ማብራት ያህል ተጫወትኩ። ማብራት ያህልም እንደዚሁ አንድ ዓመት ከአምስት ወር ምናምን ቆየው። ከዛ ወደ የመን ሄድኩኝ። የመንም አንድ ሁለት ዓመት ቆይቼ ተመልሼ ወደ ቡና ተመለስኩ ማለት ነው። የቡና ህይወት የሚጀምረው ከዛ በኋላ ነው፣ ከየመን መልስ ነው። ስንት ጊዜ ቆየ ቡና? ቡና ወደ አምስት ዓመት ቆይቻለሁ። አምስት ዓመት ሰፋ ያለ ጊዜ ነበር። እኔ ራሴ ያው የኳስ ስለ ኳስ ስለ ክለብ ሳወራ ያው ከቡና ጋር የተያያዘ ነው። ብዙ ጊዜም ስለቆየሁበት የምወደውም ክለብ ስለነበረ ስለ ቡና ነው ብዙ ማውራት የምችለው። እንደው ጊዜውን ታስታውሰዋለህ? የመጀመሪያውን ጊዜ መቼ ነው መጀመሪያ ቡና የገባሁት? እንደው የመጀመሪያው በወጣት ወይም ደግሞ ቢ ላይ የሞከርኩት ጊዜ አስታውሰዋለሁ። 92 ዓ.ም ነው ቡና ቢ ስመርጥ ስገባ። ማን ነበር አሰልጣኙ የመለመለ? በድሉ ይባላል። አሁን አሉ ነው ብዙም ከስፖርቱ የራቀ ይመስለኛል፣ ብዙም አልሰማም ስለሱ። በድሉ ይባላል። እሱ ነበር የዛን የቢ አሰልጣኙ በወቅቱ። ከአንተ ጋር አብረው እንደው ይህንን ሙከራ አድርገው የተሳካላችሁና ጥሩ ደረጃ የደረሱ ወይም የታወቁ ልጆች አሉ? በጣም የሚገርመው አብረውኝ የነበሩ ልጆች አሉ። እዚህም ያገኘኋቸው በቢ ቡድን ላይ ከኔ የተሻለ ብቃት የነበራቸው ልጆች ነበሩ። ግን እንደ እኔ ትልቅ ማለት እስከ ናሽናል ቲም ደረጃ የደረሰ ከኔ ጋር የተጫወተ በዛ ሰዓት አልነበረም፣ እዛ ቢ ቡድን ውስጥ ማለት ነው። አብዛኞቹ ያው በተለያየ። እንዴት በዛው ወደ ቡና አልተሸጋገርክም? ወደ ዋናው ቡድን አልመጣህም? ቶሎ ወደ እርሻ ሰብል? አዎ እንዳልኩ መጀመሪያ ቡና በምገባበት ሰዓት ሰፈር ውስጥ እጫወት ስለነበረ እንትኑ አልነበረኝም። ያው በተስፋ ነው የያዙኝ እነሱ፣ ተስፋ ስለ ወደፊት ጥሩ ይሆናል በሚል ገና ነበርኩ። ትንሽ ለዚህ ለትላልቅ ጌሞች ገና ነበርኩና ግን ልምድ ሆኖኛል። ያችን አመት እዛ በመቆየቴ ጥሩ ልምድ አግኝቻለሁ። ከዛ በኋላ ግን ወጣሁኝ። አንድ አመት ብቻ ነው የቆየሁት። ያው ከማይመጥኑት ሰዎች ተብሎ
ተቀነስኩ ማለት ነው ከብ በዛ ሰዓት ቡና ዋና ቡድን የነበረ ተሳውሳችሁ አቃው እነ ሚካኤል የነበሩ እነ ካሳ ያራጌ የነበሩ በጣም ያለኛ ቡድን ነበር ይዛኔ እንደውም 92 ዓመተ ምህረት በጣም ከባድ ቡድን ጥሩ ቡድን ነበር አው እና ያው በዛ መልኩ ነው እንግዲህ ኳስን የጀመርኩት እንግዲህ እስቲ እንደው ከርሻ ሰብል በኋላ ተመለሰ ኤልፋ መጣ ኤብራ ማብራታ ይልቀበው ከኤልፋ ያደክ ነበር የምትመስለው አው ቤቱ በጣም ነው የሚገርም በዛ ሰዓት ከመጡ ከውጭ አይገዛም ያው ማብራታ እንደሚታወቀው ከታች ነው የሚያሳድገው በወቅቱ ግን የመጣ ነው ሶስት ተጫዋቾች ነን ከሌላ ቡድን የመጣ ነው ማለት ነው አንደኛው እኔ ነኝ አንዱ ደግሞ ምናልባት በስም ይታወቃል አግላን ዚያድ የሚባል አባቱ ማሰልጣኝ ነው እዚያ ጋር ነው ያለው እሱ ሶስት ልጆች ነው የመጣ ነው በዛ ሰዓት በግዢ ማለት ነው ግን በቃ ቤቱ በጣም ፋሚሊ ነው የምትሆነው ወዲያው እና ከስርም አዲስ ሰውም ሲመጣ በጣም ተዋሃዳል ምናምን በጣም አሪፍ ቤት ነበር በወቅቱ ያሁኑን በደንብ ባላቀም ማን ነበር በዛ ሰዓት ይልፋ በዛ ሰዓት አሰልጣኙ ጉልላት ነበር እኔ በነበርኩ ሰዓት ግን ወደ ከአንድ ከስድስት ወር በኋላ አለቀቀም ያው ምክትል አደረጉት ግን አንድ ጣላናይ ያመጡበት ኦኬ ፔትራሊ የሚባል ያ ጊዜ ነው በቃ የመጀመሪያ ፕሪሚየር ሊግ እኔ የጀመርኩት በዛ ሰዓት ጋሻጎስን አልደረስኩባቸው ጋሻጎስ ከመቱ በኋላ ነው ነፍሳቸውን ይማርና እሳቸው ከመቱ በኋላ ነው እኔ የተቀላቀልኩት ቡድኑ ስለዚህ ኤልፓ ስንት አመት ቆየ ማለት ኤልፓ አመት ከ አዘበ ኮንትራክት ነበረኝ አንድ አመት ተጫወትኩና ጥሩ ጊዜ ነበረኝ በማብራት ኃይል ነው ያስመረጠኝ ናሽናል ቲም ጥሩ ጊዜ አሳልፈ ያለው ማብራት ኃይል ከዛ በኋላ ግን ኮንትራክቴን አደስኩና 3 ወር እንደተጫወትኩ የየመን ፕሮፌሽናል ጥያቄ መጣ ለኔና ቦክቱ እኔና ዮርዳኖስ ነበር የሄድነው ሲመጣ በቃ ኮንትራክቴን አፈረስኩና ያው በስምምነት አፍርሼ ወደ የመን ሄድኩኝ በጣም ጥሩ ጊዜ ላይ በጣም ጥሩ ጊዜ ነበር አለኔ ግን እስቲ እንደው ዛሬ ላይ ሆነ ያው ሳኔ ትክክል ነበር ወደ የመን ውሳኔ ትክክል አልነበረም እኔ ለምንድን ነው ያው ልጅነት አለ ሁለተኛ ደግሞ ከእንትንም አለ አዲስ አበባ ላይ የሚከፈለህ ክፍያና እዛ የሚከፈለህ ክፍያ እኩል አይደለም ስለዚህ ሞር እንትን ያልኩት ያሰብኩት እንትኑ ነው ጥቅሙ ላይ ነው ሳንቲሙ ላይ ነው ነገር ግን ትንሽ መጫወት ነበረብኝ አዲስ አበባ ያ ወቅት ለኔ ጥሩ ጊዜ ነበር በጣም ይወጣህበት ያለ ሰዓት ስለዚህ ብዙ ሰው ብዙ አይን ውስጥ የገባውበት ሰዓት ነበርና ትንሽ ወደ የመን ሲሄድ የየመን ሊግ ያው ከኛ ብዙም የተሻለ አይደለምና ትንሽ መሻሻል አልቻልኩ ማለት ሌላ ሀገር ቢሆን ትሻሻላለህ እንተነንም ማስፈታ ነገር ይኖራል ግን ያ ስለነበረ ያው ተመልሼ ወደ አዲስ አበባ መጣሁ ግን 5 አመት ቆይታ የመን ኖ 2 አመት ነው የቆየሁት እንደውም መጥቼ 1 አመት አርፌ ነው ተመልሼ ሄድኩት ያ ብዙ ጊዜ እንግዲህ ከዛ በኋላ ሌሎችም ተጫዋቾች ወደ የመን ሚድበት አጋጣሚሽ ነበር አሰልጣኞችም ወደዛ ሄዱ ኮንፊዥን ነበር በኢትዮጵያ እግር ኳስና በየመን መካከለ የየመን ሊግ ጠንካራ እንዳልሆነ ይታሰባል ይታወቃል ግን የኛ ተጫዋቾች እዛ ሄደው መጫወታቸው አሰልጣኞችም እዛ ሄደው ይሄን ስራ የሙያቸውን እዛ ለመስራት መቻላቸው እንዲህ አይነት ነገሮችን ፈጥሮ ነበር ዞሮ ዞሮ ግን እዛ የነበሩ ልጆች ወደ አገር ቤት ሲመለሱ የባሰ ቀንሰው ተዳክመው የሚመጡበት ሁኔታ ነበር ይታየው። የየመን ሊግ ላይ ያለውን እንትን ዶ ግልጽ እንድታደርግ ሊፈልግ እንትን ነው ማለት አሁን አዲስ አበባ ላይ እንግዲህ ምናልባት አንድ ቲም ወይ ሁለት ቲም ነው ደካማ ብለህ ልትለው የምትችለው ከወይ ከ14ቱ ቡድን ላይ አንድ ወይ ሁለት ቡድን ነው አብዛኛው ጠንካራ ነው በተለይ ሆም ጌሙ ላይ ሁሉም ያሸንፋል ከባድ ነው ከዚህ አዋሳ ከአዲስ አበባ አዋሳ ሄደ አዋሳ ማሸነፍ ይከብዳል እዛ ግን የጦሩ የሚባሉ 6 ቡድኖች አሉ ከነሱ ጋር ሌሎቹ በጣም ደካሞች ናቸው እና ኳስ ተጫዋች ብዙም የለም ምንድነው ከኛ የሚለየው ነገር እነሱ ለለውጥ የሚሰሩ ናቸው እኔ በነበርኩበት ሰዓት በጣም በአንድ አመት ውስጥ የሚገራርም ስቴዲየም ሲሰሩ አያለውና ያንን ተስፋ ያረግን ነውኛ ያው ኳሱ ባደገ ቁጥር ያንተም ክፍያ ያድጋል ፉትቦሉም ያድጋል ከሚል ነው ለድገት ቅርብ ናቸው ከኛ አንጻር በሚል ነው እንጂ ከኛ የተሻለ አይደለም ሊጉ ክፍያቸው ከኛ ይሻላል ልዩነት አለው ከዮርዳኖስ ጋር አብራችሁ ነበራችሁ ወይስ ሌላ ክለብ ነበር አንድ ቲም ነበር ከዮርዳኖስ ነበር ነው መጀመሪያ አመት ላይ እሱ እንደውም ኮከብ ጎል አግቢ ሆኖ ነው የጨረሰው በዛ አመት ላይ እስቲ ወደ
ኢትዮጵያን መለስ በእንዶ በውጣት በታዳጊ እና በባናው ብሔራዊ ቡድን ተጫውተዋል ብዬ ተስፋ አደርጋለሁ ማለት ተስፋ አደርጋለሁ ስል የታችኞቹን እርግጠኛ ስላልኩ ነው። ታዳጊ ላይ ተጫውተዋል? ታዳጊ አልተጫወትኩም። ከወጣት ቡድን ነው የጀመርኩት። እኔ ወጣት ቡድን ጀመርኩ። የትኛው ላይ መቼ ነበር? ወጣት ቡድን ማለት በጌታውን እና ገብረ መድን ይዘውት የነበረው አርጀንቲና ሄደው ከአርጀንቲናው አንድ አመት ከአርጀንቲናው መልስ ከተመለሱ በኋላ የሚቀጥለው አመት ላይ የነበረው ወጣት ቡድን ላይ ነው። ረጅም አመት ነበር የተዘጋጀ ነው። ያው እኔም አዲስ ነኝ እንዳልኩ እንደው ማስታወሳለ ከቢ ነው የመረጠኝ ገብረ መድን አይደለም የመረጠኝ እና አሪፍ ቡድን ነበር፣ ግን ውጤት ላይ አልተሳካልንም። ከወጣት ይጀምራል በኢትዮጵያ ብሔራዊ ቡድን ደረጃ ብዙ አመት ተጫውስ ከወጣት ላይ ወጣት ቡድን ላይ ሁለት አመት አንደር ደግሞ ኦሎምፒክ ቡድን የሚባል አለ ከ23 አመት እሱን ተጫወትኩ። ግን ያው አንድ ላይ ነው ሳውሳቹ ለየት ያሉ ነገሮች አሉት በዛ ጊዜ ውስጥ። አዎ አጋጣሚ ያው እንዳልኩ ጥሩ ጊዜ ስለነበረ ለኔ ያን ወቅት ወጣት ቡድን ሲጫወት ታዳጊ ያው እንዳልኩ ማን ነው ኦሎምፒክ ቡድን ተመረጥኩ። ኦሎምፒክ ቡድን በአንድ ሳምንት ሁለት ጨዋታ ያረኩበት ጊዜ ነበር። ናሽናል ቲም ተመረጥኩና በዛ ሰዓት የኦሎምፒክ ቡድኑ ዙምባቤ ነበር። እኔ ደግሞ ለዋናው ብሔራዊ ቡድን አስራት ኃይሌ ነበር በዛ ሰዓት አሰልጣኙ። አዲስ አበባ ላይ ከኒጀር ጋር ጨዋታ አለ። እንግዲህ እነሱ ተሸንፈው መጡ፣ ኦሎምፒክ ቡድኑ ተሸንፈው መጣ እና የመልሱን ጨዋታ ይጣበቃል ሳምንት ማለት ነው የሚጫወተው እና ከኒጀር ጋር ተጫውተን የዛኔ ሁለት ለባዶ አሸነፍን። በሳምንቱ ደግሞ ያው ኦሎምፒክ ቡድኑ ስዩም አባተ ነበር አሰልጣኙ። እሱ ወደዛ ጆይን እንዳደረግ ያው ደብዳቤ ደረሰኝ። በአንድ ሳምንት ውስጥ እንግዲህ ሁለት ጨዋታ ተጫውቻለሁ። ከባድ ነው፣ በናሽናል ቲም ደረጃ ከባድ ነው። እሱንም ጨዋታ አሸንፈናል አዲስ አበባ ላይ ሁለት ለባዶ። ከሞሮኮ ጋር ነበር ሁለት ለባዶ አሸነፍን። አሸናፊ ግርማ ነው። ከዛ በኋላ ነው እኔ ወደ የመን ሄድኩት። እንግዲህ አልጨረስኩም። ከሞሮኮ ጋር የመልስ ጨዋታ ነበረ ሞሮኮ ላይ። እኔ ግን ያው ቲሙ በጣም ቶሎ እንድደርስላቸው ይፈልጉ ስለነበረ ያን ውድድር አቋርጬ ነው። እስቲ ወደ ዋናው ብሔራዊ ቡድን ላይ ያለን ብሔራዊ ቡድን እንግዲህ ብሔራዊ ቡድን ስቀላቀል በወቅቱ ያው እንዳልኩ አስራት ኃይሌ ነው። ከአስራት ኃይሌ በፊት አንድ አሰልጣኝ ነበር፣ ስሙን ረሳሁት። አንድ ጀርመናዊ እሱ ነበር የመረጠኝ። ግን ከዛ በኋላ አስራት ነው ቡድኑን የያዘው። ላይቤሪያ ይሄን ነው የመጀመሪያ ጨዋታ እና ላይቤሪያ በዛን ወቅት ከባድ ጦርነት የነበረበት ጊዜ ነው። የመጀመሪያ ጨዋታዬን እዛ ነው ያደረግኩት። እገባለሁም ብዬ አላሰብኩም። ማለት የነበሩት እነ ባዩ ሙሉ፣ እነ ሙላለም ረጋሳ፣ እነ ጌቱ እኔ ቦታ ላይ ራሱ ሚድፊልድ ላይ የነበሩት እናንተን አላምረው፣ እናንተን ፈለቀ፣ በጣም ትላልቆች እነ ኪንጉ መሐመድ ኪንጉ እነዚህ ነበሩ። ግን ያንን ጨዋታ ተጫውቻለሁ። ተሰልፌ ቤስቶኛ ነው የተጫወትኩት። የመጀመሪያ የናሽናል ቲም የጨዋታ እሱ ሲኒየሮች በጣም ከባድ ነበር። ከዛ በኋላ ግን የብሔራዊ ቡድን በጣም ትልቅ እድል ነበረው። ኃይለኛ ሻጥር ተደርጎብን ነው እንጂ ማለፍ እንችል ነበር። የአንድ ጨዋታ ውጤት ነበረ። ላይቤሪያ ላይ መጫወት አልነበረብን። አስራት ኃይሌ ኮምፕሌን ያደርግበታል በተደጋጋሚ። በጣም በጣም ቦታ ላይ የእርስ በርስ ጦርነት እየተካሄደ ጥይት በቅርብ ርቀት በጣም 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 እኔ ደግሞ እንዳልኩ የመጀመሪያ ጊዜ ነው። አለቅሱላ ነበር በጣም ያው ልጅነትም ነበረ በዛ። በኢትዮጵያ እግር ኳስ ፌዴሬሽን በኩል አንጫወትም የሚል አቋም ቢወሰድ ያ ጨዋታ እዛ እንድናደርግ አንገደድም ነበር። አዎ ግን እነሱ ያው አገሪቷንም ሰላም ነች በሚል ብሎ ለማረጋገጥ የግድ ያንን ጨዋታ እንዲካሄድ ፈለጉ የሀገሩ መንግስትና ኮሚሽነሩ። እኛ ሆቴል ድረስ መጥቶ አነጋግሮናል። ግን በጣም ስቃይ ነበረ፣ ምግብ አልነበረም። ታሪኩ ብዙ ነው። በጣም ኃይለኛ ታሪክ ነው ብለናል። ግን ያው ኖ ፎርፌ ነው የሚሰጠው፣ ማትጫወቱ ከሆነ ፎርፌ ይሰጣለዋል። ያው እንግዲህ ምንም ማድረግ አልቻለም። ተጫወትን። ውጤቱ በጣም የሚገርመው ጎል ሁላ ተሸሮብናል ምናምን፣ ያ ሁሉ ነገር አልፈን አንድ ለባዶ ነው የተሸነፍ ነው። ያ ብሔራዊ ቡድን ያሳዝነኛል። ማለፍ ነበረበት። ጥሩ ብሔራዊ ቡድን ነው። ከዛ መልስ ላይ ጊኒ የአፍሪካ ዋንጫ መጣሪያ ነው። እኛ አዲስ አበባ ላይ ኒጀርን እንገጥማለን። ጊኒ ደግሞ አንደኛ ነበር፣ እኩል ነጥብ ነው የነበረን እኛና ጊኒ። ጊኒ ደግሞ ላይቤሪያ ላይ ነበር መጫወት የነበረበት ከኛ በኋላ። እነሱ እምቢ አሉና ጨዋታው ጋና ላይ ተካሄደ። አንድ ለባዶ ነው እነሱም በጠባብ ጎል የተሸነፉት። ያን እድል እንኳን እኛ አግኝተን ቢሆን ኖሮ ያው እንግዲህ ካለፈ በኋላ
ከቁጭት ውጪ ምንም አይመጣም እንጂ ያ አጋጣሚ ነበር በብራይድ ቡድኔ ትልቁ እንትኔ እሱ ነው ያው ከዛ በኋላ ግን ያው የእንደ አፍሪካ ዋንጫ ባይሆንም የሴካፋ ዋንጫ አዲስ አበባ ላይ በልተናል ኦኬ አዲስ አበባ ያ አዲስ አበባ ላይ አሁን ነበርኩ የሴካፋ ነው ኢስት አፍሪካን ውድድር ላይ ማለት ነው አላሙዲን ሲነር ቻሌንጅ ካፕ እሱን ውድድር ስንበላ እዛ ቡድን ውስጥ ነበርኩ ያ አንድ ሴካፋ ላይ በተመሳሳይ ሰሜት ኢትዮጵያ የተገዛጀው እሱ ላይ አንነበርኩ አዎ እና አሸናፊ ግርማ እና ዮርዳኖስ ያሉበት ነው እሱ ኢብራሂም የተለያዩ አሰልጣኞች ጋር አሳልፋል የኢትዮጵያ እግር ኳስንም ይሄ ነው ለማለት በሚያስችል ደረጃ ጥሩ ጊዜ ነበር ማለት ይቻላልና ዛሬ የኢትዮጵያ እግር ኳስ ያለበት ሁኔታ ደግሞ የሚታወቅ ነው አሁን እንዳጋጣሚ የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ቅድመ ማጣሪያ እየተጫወተ ያለበት ጊዜ ነው ወደፊት የካፍ እንትኖች አሉ የቻን ውድድር እንደዚህ እንደዚህ ከዚህ በፊትም የነበሩትን ያው እዛው በቅርብ ሆነ ባሰልጣኝ ሰውነት ቢሻው የአፍሪካ ዋንጫው እንደዚህ ለዓለም ዋንጫ የነበረው ሂደት እንደዚህ እንደዚህ እና ዛሬ አሁን ዛሬ ላይ ባለንበት ሁኔታ ምን ማለት ይቻላል ኢትዮጵያ እግር ኳስ የት ነው ያለው እንዴት እየሄደ ነው እንደ ተጫዋች በዚህ ውስጥ እንደማለት ምናልባት ከኔ የተሻለ እውቀትና ልምድ ያለው ሰው በዚህ ጉዳይ ላይ ጥሩ አስተያየት መስጠት ይችላል ይሆናል ግን ያው እንደ ስራው ላይ እንደመሆን ይመጣን የራስ የሆነ የምታይ ነገር አለ ምናልባት አንዳንድ ጊዜ ሁሉም ተጫዋች የራሱን ጊዜ ያደንቃል ይባላልና በረብሩን ጥሩ አጋጣሚዎች ነበሩት በተለይ ላለፉት 3 4 አመት እስከ አፍሪካ ዋንጫ ታልፏል ምናምን ግን ያንን አጋጣሚ ተጠቅሞ ሌላ ስቴፕ ላይ መሄድ አልተቻለም እንደውም ትንሽ የቀዘቀዘ ነው የወረደ ነገር ነው የሚታየውና ያ የነበረውን ሌቭል ጠብቆ መሄድ አልተቻለም ስለዚህ እዛ ጋር ቢሰራ ኖሮ እዛ ጋር ብዙ ነገሮች ማድረግ ቢቻል ኖሮ ባጭር ጊዜ ውስጥ ትልቅ ቦታ ለመድረስ ይቻል ነበር ለምን አይተናል ምን አህል ቀላል እንደሆነ ስለዚህ እኔ ጋር ያለው እይታ እሱ ነው እንግዲህ አሁንም ነው መሰረታዊ ችግር ነው የምትለው አሁን ያንን ሂደት መጠበቅ ያልተቻለበት እንደውም ወደ ኋላ ለመመለስ የተገደድንበት ለምታስበው ነገር ምንድነው አዎ እንግዲህ ኳስ ጫወታ ብዙ ነገር ማለት ውስብስብ ነው ኳስ ጫወታ ምን እኔ ምንድነው ብዙ ተሞክሯል ባይ ነኝ በዚህ አሁን በምን ሞክረው በምን ሄድበት ለውጤትን ፍለጋ ምን ሄድበት መንገድ ያው ብዙ ጊዜ ተረጅም አመት ተሞክሯል እና ምንድነው ሌላ የሚታይ ማለት በቃ ባለን ነገር ላይ ብንሰራ ለውጥ ይመጣል ባይ ነኝ ለምን ሌላው ዓለም ላይ የሚያረጋው እንደዛ ነው ባላቸው ነገር ላይ ነው የሚሰሩት በሚችሉት ነገር ላይ ነው የሚሰሩት ሞር ባለህ ነገር ላይ ስትሰራ ነው ያንን ሰው የምትበልጠው በሌላህ ነገር ላይ ግን እሱ የተሻለ በሆነበት ነገር ላይ ግን ስትሰራ ተሸናፊ ነህ ስለዚህ ለዚህ ይሄንን ነገር መፈተሽ ያለብን ይመስለኛል ምንድነው አለን ባለን ነገር ላይ ለምሳሌ አለን ምን ነው አዎ አለን ምን ነው ነገር ምንድነው አብዛኛው የኛ ሀገር ተጫዋች ታክቲካ ማን ነው ቴክኒካሊ ጥሩ ነው በቃ እዛ ላይ ቴክኒካሊ ሆኑ ነገሮችን ጨምረህ ግን ይሄን ምን ነው ኮኛ ነን አይደል አዎ እኛ ነን ምን ነው ግን መሰራት አለበት እዛ ነገር ላይ መሰራት አለበት ኦፍኮርስ ጥሩ ነን በጣም እንዴ አሁን እኔ በጣም ነው የሚገርም አሁን እዚህ ከመጣ በኋላ አያለው የልጆች ማሳደጊያ ምናምን አያለው ፉትቦል እና የአዲስ አበባ የስድስት አመት ልጅ የሚሰራውና እዚህ ጋር ያለው ልጅ የሚሰራው ነገር ምንም አይገናኝም በቃ እዚህ ተመቻቹ ናቸው ግን አዎ ግን ኳስ ጫወት ስታየው በቃ አይስብህም እዛ አዲስ አበባ ግን የአስር አመት ልጅ የሚሰራው ስራ ታምር ቆመ ነው የምታየው እንግዲህ ከሰፈር ውጪ ሌላ ሰፈር ሄደ ቆመ ምና ሀዲቀ 30 ደቂቃ አይተ ነው የምትሄደው ስለዚህ እዛ ነገር ላይ ቢሰራ ትልቅ መሆን ይቻላል ይሄ እንደዚህ በሰፊው የማዕከል ምናምን ባይኖርም ነው ማለት ግን ያ ልጅ ሲያድግ ባለው ነገር ማደግ አለበት ትንሽ የሆነ እኔ አሁን ለምሳሌ በልጅነቴ የነበርኩት አጥቂ ነበርኩ በጣም ኳስ ይዞ ነው የሚጫወተው ከመባል ተጫዋቾች አንዱ ነበርኩ ግን ወደ ሲስተም ወደ ክለቡ ስገባ ግን አሰልጣኙ ለራሱ በሚመቸው መልኩ ነው የሚቀርጸ ገብቷል እዚህ ሀገር ግን ምንድነው የሚደረገው ከልጅነት ጀምሮ የምትፈልገን ባለህ ነገር ላይ ነው የምታደርገው ያንኑ ነገር የተሻለ ተሆን ነበር ስለዚህ በዛ መልኩ ቢሰራ አብዛኛው ደግሞ ካየኸው ኳስ ከቅብብል ጋር የተያያዘ ነው የኛ ሀገር ተጫዋች ቅብብል ይወዳል ምናምን በዛ ነገር ላይ መሰራት አለበት ባይ ነኝ እንደው ቢሞከር ቢታይ የሚል ነገር አለኝ እኔ
አሰልጣኞቹ እንደዚህ አይነት ሳብ ይላቸው እስካሁን ያለፍከባቸው አሰልጣኞች እንደዛ አይነት ነገር ምንም አላየህ? እንግዲህ ሙሉ ለሙሉ አላየሁም። ሙሉ ለሙሉ አላየሁም። አንተ ያለፍከባቸው ካንተ ጋር የተገናኘው? ሙሉ ለሙሉ አላየሁም። በትንሹ ለእንደዛ አይነት ነገር ትሬኒንግም የሚሰጥህ የሚነግርህም ነገር ለዚህ ነገር ትንሽ የሚቀርበው ስዩም አባተ ነው ማለት ይገባዋል ያቀዋል። ነገር ግን ሙሉ ለሙሉ ሲሰራበት አላየሁም። ትንሽ ይሄን ነገር እንደውም ያየሁት 95 ላይ ፕሪሚየር ሊግ መጀመሪያ ነበር ዘ ማብራታይል ነበርኩ ይዛኔ ካሳያራገ ያዘው ቡድን ላይ ሐሳቡ ነበር እየተሞከረ ነበር ያ የሆነ ነገር አይተናል ይብዛም ይነስም የሆነ ጥሩ ነገር አይተናል ስለዚህ ትንሽ እንትናችንን መቀየር ያለብን ይመስለኛል እንደኔ የጨዋታ ስልታችን መቀየር ያለብን ይመስለኛል እሺ አሁን ባለው የኢትዮጵያ ብሔራዊ ላይ እናውራ የኢትዮጵያ ብሔራዊ ቡድን ያው እንዳልከው ቀድም እንደተከስከው ከብዙ አመታት በኋላ በአፍሪካ ዋንጫ መግባት ቻለ። ወደ ዓለም ዋንጫም ጫፍ ላይ በማጣሪያው ጫፍ ላይ ደርሶ ነበር። ጥሩ መነቃቃት ተፈጥሮ ነበር። አሁን እንደገና እየተጎተተ ነው ወደ ኋላ ማለት ነው። እንግዲህ ዋናው ነገር እኔ እንደምታየኝ ያው ደጋፊ ስትሆን በተለይ ደግሞ የናሽናል ቲም ስሜቱ ከባድ ነው። ለተመልካች ቶሎ ውጤት ነው የሚጠበቀው። ምናልባት አሰልጣኙ የራሱ የሆነ መንገድ ይኖረዋል። ውጤት አመጣበታለሁ ብሎ የራሱ የሆነ ያሰበው መንገድ ሊኖረው ይችላል። ግን አሁንም ትኩረት መደረግ ያለበት በናሽናል ቲም ደረጃ አንድ ብልጭ ብሎ ለሚጠፋ ውጤት መሆን የለበትም ባይነኝ እኔ። በተለያዩ አጋጣሚዎች ከዚህ በፊት የነበረው እንዳልከው ውጤት ታይቷል ደስ የሚል ነው ያ መቀጠል ነበረበት ያን የምትቀጥለው እንግዲህ በአንድ አመት ውስጥ በሁለት አመት ውስጥ ይመስለኛል ስንት ሁለት ነው ሶስት አሰልጣኝ ነው ናሽናል ቲም ውስጥ የተቀየረው ስለዚህ ያ ምንድነው የሆነ የተስተካከለ ነገር እንደሌለ ነው የሚያሳይ ስለዚህ የናሽናል ቲም ውጤት መሰራት አለበት አሁን በሚመጣው ውጤት ላይ ሰው ትኩረት ማድረግ የለበትም ለተመልካቹም ቢሆን አለው መጨረሻ አለው እንግዲህ ውድድሩ የራሱ የሆነ መጨረሻ አለው ልክ ያ ሲያልቅ ያን ነገር ገምግመህ በዛ ነገር ላይ መማር ያለብህን ነገር ተምረህ ማስቀረት ያለብህን ነገር አስቀርተህ ለቀጣዩ መዘጋጀት አለብህ ግን ያም ቢሆን እንዳልኩ አሰልጣኝ በመቀያየር ሳይሆን ያለውን አሁን ያለውን ሰው እድሉን ሰጥተህ እስከ መጨረሻው መቀጠል አለበት ባይኔ እና ያው ተመልካቹ ውጤት ይፈልጋል እንዳልኩ ናሽናል ቲም ስሜቱ ከባድ ነው መሸነፍ የሚባል ነገር ስቴዲየም የሚገባው ሰው ስለኳስ የሚያቀውም ነው በቃ የሀገራዊ ስሜት ስላለው ነው ስለዚህ ዝም ብሎ እንደዚህ በአጋጣሚ ሁሌ ሊመጣ አይችልም ነው እንዳልኩ ከዚህ በፊት የነበረው አሪፍ እድል ነበር ለዛ እድል ደክመዋል ለፍተዋል ልጆቹ የሚገባቸውን ነገር አግኝተዋል አፍሪካ ዋንጫ ላይ አልፈዋል ነገር ግን ይሄንን እድል ሁሌ ላታገኘው ትችላለህ በስንት አጋጣሚ የሚገኝ ነገር ነው ስለዚህ ያው መስራት አለበት ባይኔ የተለያዩ አሰልጣኞች ጋር ለመስራት እድሉ ስለነበረ እንዶ በዚህ ደረጃ እስቲ እንዶ የኢትዮጵያ አሰልጣኞች ተመሳሳዮች ናቸው ያው ለሙያው ብዙ ሲጥሩ አታይም ሙያውን ለማሳደግ ሲሞክሩ አታይም በቃ እንደ ስራ ይዙትና እዛው ጋር ነው በቃ የሚቀሩት እና አሰልጣኝነት ከባድ ነው በጣም ከባድ ሙያ ነው ያው ተጫዋች ስትሆን ታያለህ ያሰልጣኞችን ጭንቀት ምናምን ውድድር ሲመጣ ለውድድር ለማዘጋጀት ግን እንዳልኩ ሆኖ ተመሳሳይ ነው ያው ያሰልጣኞቻችን ብቃት የሁሉም አንድ አይነት ነው በፊት እንደምታየው ነውና አሉ በጣም ጥሩ አሰልጣኞች አሉ ለምሳሌ እኔ ከተላልቆቹ ጋር የመስራት እድሉን አግኝቻለሁ ከነ ሰውነት ቢሻው ጋር ከነ አስራት ኃይሌ ጋር ከነ ስዩም አባተ ጋር አሁን ከወጣቶቹንም ከነ ጉልላት ጋር ሰርቻለሁ ብዙ አሰልጣኞችን አይቻለሁ ግን እንዳልኩ ነው ማለት በቃ እዛ ቦታ ላይ እስካሉ ድረስ ከአንድ ክለብ ወደ አንድ ክለብ ሄዶ መስራታቸውን ነው የሚያዩት እንጂ የማደግ እንትናቸውን በቃ በስፖርቱ ዙሪያ ላይ ምን ማየት አለብኝ አዲስ ነገር ምን አለ የሚል ነገር አታይም ለዚህም ነው በቃ አንድ አይነት ነገር የምታየው እዚህ ጋር ነበረ ነገ አዋሳ ይገባል ነገ ደደቢት ይገባል በእንደዚህ አይነት ነገር ነው የምታየው በተደጋጋሚ እግር ኳሳችን ልፍ ሳይል ሲቀር ለዛ በጣም መጨነቅ በዛ ዙሪያ እስቲ አዲስ ነገር በዚህ በኩል እስቲ እንነየው እስቲ በዚህ በኩል እንስራ የሚል የተለየ ነገር ለማሰብ ለማየት ብዙ
አዎ እኔ አሉ የተወሰኑ አሉ። አሁን ለምሳሌ በክለብ ደረጃ ወደ መጨረሻ አካባቢ ከአስራት ጋር ሰጭቻለሁ። ስዩም አባተም ከዚህ በፊት ይጥራል። ስዩም አባተን ሳቀው ጀምሮ ብዙ ነው ይከታተላል ምናምን ስፖርት ውስጥ ይገባል ምናምን። ለዛም ነው ትንሽ ለየት ያለ ነገር ስዩም አባተ ውስጥ አለ። አስራትም እንደዛው ነው። አሁን ብዙ ነገር ሲሞክራ ያለው እንግዲህ ያው እንግዲህ ዞሮ ዞሮ ተጠቃሚዎቹ እነሱ ቢሆኑ ግን ያው እንዳልኩህ ነው የምታየው ነገር ተመሳሳይ ነው የሚፈልገው ነው በቃ እዛው ጋር ነው የምታየው። አዎ ወደ ኢትዮጵያ ብሔራዊ ቡድን ነው መለስ። አሰልጣኝ ሰውነት ቢሻው ከቦክቶ ከሃላፊነት ወይም ከብሔራዊ ቡድን አሰልጣኝነታቸው የተነሱ ጊዜ ያው አዲስ አበባ ነው። አዎ አንድ ሲኒየር ተጫዋች እሱን እንዴት ታያለህ? በዛው መቀጠል ነበረበት ወይስ ውሳኔው እንግዲህ ምናልባት አስተዳደራዊ ነው? አስተዳደራዊ ነው ይሄንን ለማለት ይቸግረኛል። ግን ወደ ኋላ ለመመለሳችን እንደ ምክንያት በዛው ቢቀጥል ኖሮ ያ ቡድን ያ እንትን ስብስብ ጊዜ ቢሰጠው ቢሄድ የተሻለ ነገር የሚል አው እንግዲህ ያው ካለፈ በኋላ ብዙ ነገር መገመት ይቻላል። ነገር ግን ማንኛውም ሰው በዛ ሰዓት የሚያስበው ነገር ይሄ ሰውዬ ጥሩ ውጤት አምጥቷል ስለዚህ እሱስ ካለ ድረስ ጥሩ ነገር ይመጣል ብሎ ነው ሰው የሚጠብቀው። እኔም አሁን ዝም ብዬ የግል ስሜቴ እንደዛ ነበር። ለምን ልጆቹ ጥሩ ተዋህደዋል፣ ጥሩ ስሜት ላይ ናቸው። ያ በኳሱ ላይ አንድ የሚፈጠረው ነገር አለ እሱ ራሱ ይሄ በተደጋጋሚ ስታሸነፍ የማሸነፍ መንገዱ የቀለለህ ነው የሚመጣው። በቃ ግን እየተሸነፍክ ስትመጣ አሁንም ለማሸነፍ ብዙ ከባድ ነገሮች አሉት። በቃ ከሽንፈት ውስጥ ስለምትመጣ ማለት ነው። ስለዚህ ያ ነገር ይቀለው ይሆናል። ግን ሞር እንግዲህ ሰውነት ብቻ ያን ውጤት ያመጣበት መንገድ ያው እነሱ ነው የሚያውቁት። ግን ከምናየው ጥሩ ነበር ቢቀጥል ባይነኝ ነኝ። የአሰልጣኝ ባሬቱ ሁኔታ ለሳቸው ጊዜ እንዴት ለባጭሩ መግለጽ ይችላል? ያው እንግዲህ ውጤቱ ነው የሚገልጸው። ውጤቱን እንዳየው ነው እንግዲህ ተመሳሳይ ነው። ምንም ያየነው ነገር የለም። አሁን ባለው የኢትዮጵያ ብሔራዊ ቡድን ላይ ቀደም ይጀምር ነው ጉዳይ በሄ ባለሙያዎች ራሳቸው የሆነ አታይ ነው ወይም ደግሞ ራሳቸው አቋም ነው ያመኑበት ነው የሚሰሩት። ግን አሁን ውጤቱ እየባሰ እየባሰ አሰልጣኝ እየተቀየረ ነገር ግን ውጤቱ እየባሰ መጥቷል። እንደ አሁን ሰሞኑን የነበረው ነገር አሰልጣኝ ዋን ሳሌ ዋና ዋናዎቹን የብሔራዊ ቡድን አጥቂዎች ቀንሰው እሱ ሌላ መነጋገሪያ ነበር አዲስ አበባ ጨዋታው ከዛ በኋላ ተካሄደ ውጤቱ የባሰው እና ይሄስ ምንድነው ማለት እንግዲህ እዚህ ላይ ያው የግላስታይን ሰሰጥ እንግዲህ አሰልጣኙ አሰልጣኝ ነው የራሱ የሆነ መንገድ አለው እንዳልኩ እንደዚህ አይነት ነገር የትም ዓለም ላይ ይፈጠራል። ግን አሁን የኔ የግል ጥያቄ ምንድነው ልጆቹ አሁን ያሉበት አቋም ከብሔራዊ ቡድኑ የሚያስቀንሳቸው ነው ወይ የሚለው መታየት አለበት ይመስለኛል። የሚያስቀንሳቸው ከሆነ ህዝቡ ሰው መቀበል አለበት ባይነኝ ነኝ። ነገር ግን ያሉበት ልጆቹ ያሉበት ብቃት ጥሩ ነው። በየክለቦቻቸው ያሳዩ ያሉት ነገር ጥሩ ነው። ስለዚህ ምክንያቱን አላቀም የተቀነሱ መቀነሳቸው ነው ማቀው። ግን ትክክለኛ የተቀነሱበት ምክንያት አላቀም። ነገር ግን ቢኖሩ የተሻለ ነው እንጂ ቡድኑ ይጎዳል የሚል ስሜት የለኝም። ስለዚህ ለውጤቱ መጥፋት የሆነ ነገር አስተዋጽኦ አለው ብዬ ነው ማስበው እንጂ እንዳሰልጣኝ ሰውየው የራሱ የሆነ መንገድ አለው የራሱ የሚሄድበት አካሄድ አለው። ምናልባት አሸንፎ ቢሆን ኖሮ ደግሞ ልናሞግሰው እንችል ይሆን ነበር። ነገር ግን ያው ውጤቱ የሰጠን ነገር እነዚህን ተጫዋቾች እንድናይ አድርጎናል። ስለዚህ አሁን ባለው ነገር ላይ ይሄ ውጤት ጥሩ ቢሆን ጥሩ ባይሆንም እሱን እናቆየውና ዘላቂ የሆነ ነገር ውጤት ልናገኝ የምንችልበትን መንገድ እንፈልግ ነው። ትክክለ እሱ ነው ምለው። እሱ እንዴት ነው ሊመጣ የሚችለው? እሱ እንዳልኩ ነው። አሁን ቅድም እንዳልኩ ምንድን ነው በቃ ባለን ነገር ነው መስራት ያለብን። እንዴት ነው አሁን ወደዛ ይሄን እይታ ይሄን አስተሳሰብ እንዴት ነው ማምጣት የሚችለው? ይሄ አስተሳሰቡ አለ። አስተሳሰቡ ስላለም ነው ብዙ ሰዎች ይህን ነገር የሚጠይቁት። አስተሳሰቡ ተሞክሯል። ለምሳሌ ቅድም እንዳልኩ ካሳ የሞከረው ነገር አለ። ያው ያለ መግባባት ነው እንጂ መግባባት ቢቻል ኖሮ አለ ሀሳቡ አለ። ይህን ነገር የሚሰሩ ሰዎችም አሉ። የት አሉ?
ቦታው ላይ የለም ለምሳሌ አሁን ካሳይ በቡና ውስጥ ያሳየን ነገር ከበቂ በላይ ነው እንደዚህ አይነት አመለካከት ያላቸው ብዙ አሰልጣኞች አሉ ነገር ግን ምን ሰርተው አይመጡትም አሁን ያን እድል የመስራት እድሉ ምንም እንዲታይ ለምን የመስራት እድሉን ማግኘት አለባቸው እነዚህ ሰዎች የመስራት እድሉ ግን እየተሰጣቸው አይደለም እንዴት ምን እድል ማግኘት ያለባቸው ለምሳሌ አሁንም ደግም ካሳይ ነው ለዚህ ነገር ምሳሌ ሊሆነኝ የሚችለው እሱ ብቻ ስለሆነ ማለት ነው ካሳይ አሁን በአጋጣሚ ሀገር ውስጥ የለም ከዛ አሁን ግን በወቅቱ ግን ያንን ቡድን ሲረከብ ያመጣው ውጤት በጣም ጥሩ ውጤት ነው ያወጣው በውጤት ደረጃ ካየ ነው ባጫወት ደረጃም ካየ ነው በጣም ቆንጆ ሆነ አጫወት ነበር የሚጫወተው ከዛ በኋላ ግን ያው የቡድኑ አስተዳደሮቹ ወይንም ደጋፊ አይመስለኝም በተለይ የቡድኑ አስተዳደሮቹ ከዛ ቡድን የሚጠብቁት ውጤት ነበር ዋንጫ ነበር የሚጠብቁት ያንን ባለማግኘቱ ያሰለጣጠንና የአጠቃላይ ሲስተሙን መቀየር እንዳለበት ያው ከምን ሰማው ነው ያንን የነገሩት ስለዚህ ይሄንን ነው ምልህ በቃ አንድን አሰልጣኝ እዛ ቦታ ላይ ስታስቀምጠው የሙያ ነጻነት መስጠት አለበት አሰልጣኙ ራሱ ሙሉ ኃላፊነት መውሰድ አለበት አሁን ብዙ ጊዜ እኛ ሀገር አሰልጣኞች ኃላፊነት አይወስዱ ገብታ ለእያንዳንዱ ለሚፈጠረው ነገር ምክንያት ነው የሚያስቀምጡት እንጂ ኃላፊነት የሚወስድ እኔ በጥቂት ነው ያየሁት በጣም ምክንያት ምክንያት ነው ኃላፊነት ደግሞ ስትወስድ ትክክለኛ ዕውቀት ኖሮህ ነው የምትሰራው በቃ ለዛ ነገር ዕውቀት ስለኖሮህ ነው ኃላፊነት የምትወስደው ስለዚህ በራስ መተማመን ማለት ነው ስለዚህ እድሉ ሊሰጣቸው ይገባል ሰዎች አሉ አስተሳሰቡ አለ እድሉ ሊሰጣቸው ይገባል ይሄም እኮ ካላዋጣን እንቀየረው እንችላለን ያ ግን እንደዚህ አይነት ነገሮች አሁን ብዙዎችን አሳማኝ ሊሆን የሚችለው እንዳልከው ካሳይ በዛ ሂደት ውስጥ ያንን እንትን ይዞ መጣቱ በጣም ጥሩ ነው ግን ያው እንዳለው እሱም እንደገለጸው መከተል መስራት የሚችልበት እድል ባለማግኘቱ ከዛ ውጪ ሆኗል ግን ሌሎችም ቢሆን ይሄ ያዋጣናል ካሉ በዚህ ሙያ ላይ ያሉ ሰዎች ሰርተው ማሳየት መቻል አለባቸው በክለብ ደረጃ እነዚህ ነገሮች በደንብ መታየት መቻል አለባቸው በታች ወጣቶች ላይ ታዳጊዎች ላይ እነዚህ ነገሮች መታየት አለባቸው ወደ ብሔራዊ ቡድን ስንመጣም በተመሳሳይ ሁኔታ የዛ ተከታይ ሂደት ነው ተጠቃሉ መታየት ያለበት አዎ እኔ እንደው በጣም የሚገርመህ ነገር አሁን አዲስ አበባ ውስጥ የዛ አይነት አስተሳሰብ ያለ ሰው ከሆንክ የሆነ ጎራውላ ተለይቷልና የማትፈልግበት አይነት ነገር ነው ይሆነው ያን ነገር መጀመር ሰላም ማምጣት አለብን ውይይት ያስፈልጋል መግባባት ያስፈልጋል ለሀገር ነው የምትሰራው ለማንም ለግለሰብ አይደለም እንደዛ አይነት ስሜት አለ እንደዚህ ይሄ ነው ይሄ አይደለም እንዴት ነው እኔ አሁን እኔ የግል አስተያየት ነው መሰጠ የራሴ ስሜት ነው መሰጠ ያ ከሄድ ደስ ይለኛል የውጭውን ማለም ሳይ አንድ በጣም ኳስን ቆንጆ አርጎ የሚቀባበል ቡድንና ዝም ብሎ በቃ በግምት ከመጫወት ቡድን ላይ የቱን ነው የምትመርጠው ብትለኝ ያንን ነው የምመርጠው ተጫዋቹም ውስጥ እንደዛ አይነት ነገር አለ አንዳንዱ ለዛ ነገር የተፈጠረ ነው አሁን ላልኩ አይነት አሁን ላለው አይነት ፉትቦል የተፈጠረ ነው አንዳንዱ ደግሞ ለዚህ ነገር የተፈጠረ ነው ስለዚህ አንድ ነገር ይዛ አይደለም የምትገባው ስትገባ ራሱ አሰልጣኙ በየትኛውም አይነት እንቅስቃሴ ውስጥ የሚፈልገው ውጤት ነው ስለዚህ ተጫዋቹ በራሱ ነው የሚያደርገው ገብቷል ተበሳጥረህ ነው የምትገባው እንጂ የተሰራ ነገር አይደለም በቃ ምናልባት የስብስብህ ጉዳይ የምርጫ ጉዳይ ጥሩ ይሆንና በዛ አጋጣሚ ጥሩ ነገር ልታሳይ ትችላለህ ነገር ግን እንደዚህ ቅርጽ ባለው ነገር ሰጥቶ የሚያሰራ በጣም ጥቂት ነው ያጠቃለለ ነው ውይይታችንና ኢብራሂም በባህሪ በጣም በእግር ኳስ ሜዳ ላይ ማለት አግሬሲቭ ወይም ደግሞ እና በጣም እልህኛ ኃይለኛ አይነት እንትን ይታይባል ብዙ ጊዜ እንደውም ከዛ እንትን ምናልባት ጉዳቱም ከዛ ጋር ያን ተከትሎ ይመጣል ይሁን እንዴት ነው ይሄ ከየት መጣ እንግዲህ ቀደም እንዳልኩ በአሰልጣኝ ደረጃ እንደዚህ በቲም ደረጃ እንደዚህ ፎርሙስ ስገባ ነው እንደዚህ አይነት ተጫዋች ሆንኩት እንጂ በእንዳልኩ ቀደም አወለያ በነበርኩበት ሰዓት መንጠቁላ አልችልም ነበር የነበረው የፖዚሽን ቦታዬ እንዳልኩ ከኳስ ጋር ብቻ የተገናኘ ነበር ነገር ግን ያው ከቁመናም ከሰውነት አንጻር አይተው እዛች ቦታ ላይ ያደረጉኝ አስተውሳለሰ ሰውነት ብቻው ነው እዛ ቦታ ላይ እንድጫወት ያደረገኝና ቦታው ደግሞ የሚፈልገው ነገር ነው ይግድ ያው ንክክቹ ይበዛል ኳስ ተነጥቃል ኳስ ጀመረ ከተከላካይ ተቀበለ ስለዚህ ትንሽ ለህኛ እንድትሆን ያረጋል ቦታው ተፈጥሯዊም ነገር ሊሆናል ግን ሞር ደግሞ ቦታው
لذا نقدر تقالج أدرجها. قلنا وده قدرات أم تسؤال نقدر كده مالكوا ككواس دي قدرات لين. بزوجي تقدر له. زابو تلاقي ستجاوت ندالكو تمت تعلهم ياو عندت متهم تقدر داله. سلذي بزوجي قدرات درسوا بينال ياو بتأم كبار بهونم. قلنا برفتنا بتنان نشك من نوش ياو عندنا نام اللي سالو. ملكام تملك أوش تاچن قدي بوقت إيطاليا غير كواس تكلمونيتا ك. كرم إيطاليا بنا عندهم ميلوش كلابوش كذا ولا دمو إيطاليا بيهرب بدن بوان أنت تواجه كنا برا إبراهيم وسينجر بوقتو إيطاليا كواس لاي يا درجنو كويتا يسكونون برا كنيا غارس لا كويا تشوس لتكتات تلاشون كلا بنا مسجنالن إبراهيم زي استوديو أчин ترى أчин أكبرو بمجنيتو بنا نسب كلا بنا مسجنالن ليلا كذي بيلا زكجت ملسان نجنا نجلم بلن تصفان على جلن لازاريو بدام نامسجن. Thank you.